ዛሬ እንግዲህ አንድ አሳዛኝ መረጃ ተሰምቷል አርቲስት ኩራባቸው ደነቀ ከዚህ ዓለም በሞት ተለይቷል አርቲስት ኩራባቸው ደነቀ በዛሬ እለት ከዚህ ዓለም በሞት እንደተለየ እየወጡ ያሉ መረጃዎች ይዘግባሉ አርቲስት ኩራባቸው ደነቀ በተከታታይ የሬዲዮ እና የቴሌቪዥን ድራማዎቹ ላይ ጨምሮ በተለያዩ ቲያትርና እና ፊልሞች ላይ ተሳትፏል ከነዚህም መካከል የዝናቧ ቤት የገንፎ ተራራ የጨረቃ ቤት አይነሞራ ንጉሱ ሊር ጥሎሽ ጣውንቶቹ የመሳሰሉ የመድረክ ስራዎቹ ናቸው እንዲሁም በቅርብ ጊዜ ከሰራባቸው ተከታታይ የቴሌቪዥን ድራማዎች መካከል እረኛ የተሰኘው ተወዳጅ የቴሌቪዥን ድራማ ላይ በድንቅ የጥወና ብቃት መተወን የቻለ አርቲስት ነው አርቲስት ኩራባቸው ደነቀ እንግዲህ ዛሬ ነው ህይወቱን ያለፈው ትላንት ከወዳጆቹ ጋር ሰላማዊ ግንኙነት ፈጽሞ ነበር የገባው ዛሬ ጠዋትም በደና እንደነበር የቅርብ ቤተሰቦቹ ተናግሮ ነበር ጠዋት ላይ አልጋ ላይ ሆኖ ቁርስ እንዲያዘጋጁለት ተናግሯቸው ነበር ቁርስ አዘጋጅተውለትም መኝታ ቤቱ ገብተው ሲቀሰቅሱት ግን በህይወት የለም እንግዲህ በዛው መሞቱ እየተገለጸ ይገኛል እንግዲህ ቁርስ እህርቶ ሲቀርቡለት እንኳን ፋታ በማይሰጥ አለም ውስጥ ነው የምንኖረው አርቲስቱ የሶስት ልጆች አባት የነበረው ኩራባቸው ደነቀ ነገ እንግዲህ ከአምስት ሰዓት እስከ ስድስት ሰዓት በቀጨኔ መዳን ያለም ስራ ተቀብሮ እንደሚፈጸምም እየወጡ ያሉ መረጃዎች ይጠቅሳሉ ሰሞኑን በሚያሳዝን ሁኔታ ሁለት የቂነ ጥበብ ባለሙያዎችን ከዚህ ዓለም በሞት ተለይተውናል አርቲስት ኩራባቸው ደነቀና ተዋና ጌታቸው እጅጉ ወይም በቅጽል ስሙ ባቡጂ የተባለ የሚታወቀው አርቲስትም ከዚህ ዓለም በሞት ተለይተዋል በበርካታ የመድረክ ታውኔቶች እና ፊልሞች ላይ በትወና በአዘጋጅነት የሚታወቀው አርቲስት ኩራባቸው ደነቀም ህይወቱ ዛሬ ማለዳ አልፏል በኢትዮጵያ የፊልም እንደስትሪ በርካታ ፊልሞችን በመስራት የሚታወቀው ተዋና የጌታቸው እጅጉ ወይም ባቡጂ ከትላንት በስቲያ እንግዲህ ህይወቱ አልፏል ባቡጂ የሞተው በችግር ምክንያት እንደሆነም እየተነገረ ይገኝ ነበር የውስጥ አዋቂ ምንጮች ነቻችን እንደገለጹትም የሚበላው የሚላስ የሚቀመስ እንዳልነበረውም ተገልጿል እንዲሁም በገባበት የመጠጥ ሱስ ምክንያት በህመም ሲሰቃይ አንድም አካል እንዴት ነው ብሎ የጠየቀው እንደሌለም በህክምና ስፍራውም አስተማሚ እንዳልነበረውም እየተገለጸ ይገኛል